የጎተተ ነው የጎተትከው? ያ ኑራን አታይም እንደ ቀድም ረክጦት የቆሻሻውን? እሺ ክብራትና ክብራን አድማይ ተመልካቾቻችን አሁንም የምንገኘው የአረፋ ዝያራ ፕሮግራም ላይ ነው የምንገኘው። ያለነው ወራቤ ከተማ ቁጠባ መንደር ነው። ያው የጋሽ መናሌም ቤት ቁጠባ መንደር ተመሳሳይ ቦታ ነው ያለነው። አሁንም ተመሳሳይ ቦታ ነው ያለነው። አሁን የምንገባው ታጋይ አርቲስት አባት የታሪክ አዋቂ የባህል አዋቂ ጋሽ ሰይድ ረዲጋ ነው የምንገባው። ጋሽ ሰይድ ረዲ ገብተን ዘየራቸዋል። በነገራችን ላይ አሁን መናሌ ጋር በመንገባበት ሰዓት ጋሽ ሰይድ ሆስፒታል ነበረ አስረክበን ልንወጣ ነበረ ወደ ሆስፒታል ልንሄድ ነበረ። ስንመለስ በ10 ደቂቃ ልዩነት ውስጥ እቤታቸው መጥቷል። ለዚህ ምስጋና ይገባል። አልሐምዱሊላህ ረብል ዓለሚን ስለመጡ ደስ ብሎናል። ስለአገኛቸው ስለምናገኛቸው ቤታቸው ስለገቡም ጤነታቸው ስለተመለሰም ደስ ብሎናል። ሁላችሁም በእያላችሁበት በዱዓ ጸልዩላቸው። አሁን ቀጣ ወደ ጋሽ ሰይድ ቤት እንገባለን። የግቢ የግቢ ሰላም አለይኩም። ሰላም አለይኩም። አይነኮን ከሰይድ እ ወገሬትን ሰይድ እንዴት ነው? ደህና ነህ? ለውጣለህ አሁን? አልሐምዱሊላህ። እንቀጥል። ምን ግን አመጣ? አቋቁ አቋቁ ታምስ ደቂቃ ረኮ ጮ እንትና ረከብኔ አልመጣን ምናም ባለንናር ከዛ አቋቁ ወዲያው መጣን ባለ አቋቁ ወይ ብዛው ዘን ስጋር ሆነ ዘው ዘላ ከማለን እንጂ ሌላ በሽታ ጨምራለን ተባለ ሲባላል አሉ። የዝቅልቁ ስለሆነ ከመጀመሪያው ለውጣልክ አፍትማ ፈያላኩ ተታችን አይኩ ሙኩስ አደ ሙኩት ላረፋ ኤንዚንን ከመጣናን ላረፋ ተውና አትባናኒ ያው ቀደምን አልትስናዳን አልዳል ላተ ሰንጋኒናር እ ዘን ለመተናል ያው ልጆቹ አስረክበናል። በዛውም አንተንም ልንዘይር ልንጠይቅ እኔ መጣ ነው ያለህበትን ማህዋ እንድትነግረን ነው። አልሐምዱሊላህ ያው خير እዛችሁን አላህ ይክፈለም ለተመረሩልም አላህ ይስመረኝ ለተመረሩም አላህ ይስመረኝ። አው ጀሰብ ለቀጥዋ ተከፈች ወክት ከሶኒ ከሶኒ ወጣ ዘሮሪ እንደስ ባለህ ይረጃ ስረቁላ አልሐምዱሊላህ ወል ባሰረኛ ያሜ ነው ጆራው አልሐምዱሊላህ ያው ቢበይልኝ ትንሽ ታጣና ሩት ምን ከብዴ ምናምን ያበጠይ አቋልግ ቀርልኝ ያስነበኛል ሳምባ ብቻ ይባላል ሱካሩ ትንሽ ቀይጣሎ ለሱሩ ማጨለቅ ግፊቱ አልሐምዱሊላህ ጨበረው ግን አልሐምዱሊላህ ወልጋሪ ገባው እዛው ኪሞቹም አስፈረቀው እዛ ቤት ቅርብ ሰው ደር ሄደ እና ከማለለ እዚህ ሌላ በሽርቁ ታመጨማራለ ምናም ብሎ አይ ደና ታክ ዘባብ ወላይ ተባባራች ሁሉም ከላ ተባባሪ خير لا شيء ሁሉም ና خير بالله تشير الله عليه አሁን ነው አሁን ጋር ሰይድ ከመም ጋር ስላለ ብዙም አናደክመውን በንግግር። ክብራትና ክብራን አድማጅ ተመልካቾቻችን ይህንን ፕሮግራም ወደ እናንተ ያቀርብላችሁ ያለው ወራቤ ቲዩብ ነው። ይህን ዝግጅታችንን ደግሞ የባል ዝያራ ፕሮግራማችን ያገዙን ድርጅቶች አቶት ኢንተርናሽናል ሆቴል፣ ቲማክስ ፍላሽ ባትሪና ቻርጀር መገጣጠሚያ ፋብሪካ፣ አበሮስ ፉድ ኮምፕሌክስ ናቸው። በእናንተ ስም ሁሉንም ከልብ እናመሰግናለን። በመጨረሻ ሰይድ በላ ሚላጨትና ለወጣቱ ምታስተላልፈው መልእክት እንኳን አደረሳችሁ መልእክትም ካለ እኛንም ትሸጂናም ግዝባለ። በነገራችን ላይ ለጋሽ ሰይድ ከዚህ ቀደም ገቢ ማሰባሰቢያዎች ነበሩ። ብዙ ገቢ ማሰባሰቢያዎች እንዳሉ ሆነው ታርጌታችን አንደኛ የቤት ግንባታ ነበር።
አንዱ ታርጌታችን ደግሞ ይሄ ሰው ትልቅ ባለሙያ ነውና ሙያውን የሚያካፍልበት የቅጥር ሁኔታ እንዲመቻች ነበር። ሁለቱም መንገዶች አልተፈጸሙም እስካሁን። ግን መንገድ ላይ ናቸው። ሁሌም እየተጠያየቀን እየተከታተልን ያለንበት ሁኔታ ያለው ከንቲባ ወራቤ ከተማ አስተዳደር ያው ትብብር ያደረገ ነው። ቅን የሆነ ምላሽ ነው የሰጠን። እስካሁን በጀ የገባ ነገር የለም እንጂ ስልጤ ዞን ባህል ቱሪዝም ልክ እንደዚያው የቅጥሩ ሁኔታ ለመፈጸም ከባህል ባንዱ ጋር እንቅስቃሴዎችን ጀምሮ አብረንም ባህል ቱሪዝም ድረስ የሄድንባቸው ጊዜዎች አሉ። እነዚህ ነገሮች ለምታረጉ አካላት ምስጋናችን ከልብ ነው። ምክንያቱም ትልቅ ውቀት ትልቅ ሙያ ነው ውስጥ ላይ ያለው ሰይድ ለወጣት ትውልድ የሚያስተላልፍበትን ቦታ እንዲመቻችን የጠየቅነው እሱም እየተመቻቸ ነው። እሱንም ጨምረ ለኛ የምትለው መልክትም ሸጃም ባል ትንቀለግስ ተጨጥ አው ፈይረት ፈያል ባህረ ባድነው ኡዝጉብሬ ለቢ ና ፈይነተይ ዛይነት ቀጥልዊ የጉድረፊት ያው ባድሌ ቃነ ላቶ ባሶትን ትዛዙር ያባደን ያጠፋን ላለሽ ዘይን ትንቃቀፊን ተጋጋፊን ሊቅባን አላት ሁሉም ክሽራነ ውጅ አይችላል ለ እና ሲሽሊ ዘሊንግ ዘላቢን አይድን አው ፈየውና ፈየግዛሽን ለባድነ ሉመት ለዲኒ ፈየግዛሽናኒ ወጋት ጉብነና ነው ቢሆንና ፈያን አው ይሁሉም ካክነ ተፍተፊላኔ ወራንከረ ከሰቢያ ነው አግን ነው ከጋይ ፈያ ኮስ እና ሰቢራ ሳይናር ይካውባላ የክሰኛሮ ሊንክስ አላ ጋላም የየንምኮ ይንኩም ካዛለ ቢጭ ተበላይ ነብራ አንነሚ ወሰወል ደካይ ወሰድስ ካይ አይና ላይ ዲጂ ኢድባኔ አራት ተፈጥሮ ከኤሮሪንግስ ያቴላን ለሪር ያቴላ ዞርም ይሆነ ወመትም ያደኛ ከትቃቀፈን ቢሪ ለላቶ ይትቃቀፉ ቀደፉን ኢዶ ሰለቢ ኢሊንዱክ ያድጎ ብላው ሶጣት ሚባይት ወጣቲ ሱምከ ይሮሪ የሱመከቁ ሁሉም ግዘቢያሽ ዋሱም ሁሉም ዝክራታ ላልኩ አፈይነት ናራና አፈይ ብለቢያሽ ኢላው አሃቴው ያ ወራቢቱ ይሮሪ ብራናሻን ይሮሪን ብላሻ ቢፊት ቢታይብነት ታይብል ካይ አፈይት ኩምኑ ብቴንዙ ይችላል ለባ እግካ ሁሉም ካይሰርምስ እብለም ደባ ማኔ ፊት ያኖኔት ትረሽ ፈያር ወራቢቱ ፈያር ስሩ ፈያር ኢንሻአላህ አላህ አተነም አፊያ ሻን ኢትጋገዘን ቲቪ ሚያሽኔታን ኢንሻአላህ አቱን ብቻ አፊያውን በጋ ተቃቂሮ በዱአ ኢትጋገዘን ግሪ አደደግነ ቀልበም ሊጣፊ ያቀልልን ቀልበም ሊሳበር ያቀልልን ቀልበም የሰበረ ሊነብር ያቀላል ላሊኩ ያው አውፋትሚያት ኬሻን ያጠፈን ግደግቲል አስከሻን ሰቦና እዘላኒል ሎክቲካይ ሸይጣን አለብን ሲነብሴ ባል አለት ልክ ላልኩ ወዳው ካምበል ባልና ያዝባደ ሲታታት ሲታምናል ኢድነ ሚያን አለት ማሊክ ባላቱን ያላላቱ ማሊክ ኤል አደይ ዘረፊን አደይ ሰረቀን አደይ ሰበሪ አድረሰኝ አደይ ሰረፊን ሮነ ማሊክ መጫኔ ላቱ ባሶቱ ለላቸው ቁመሩን ሲንቃቅፎ ቀጠፉ ነው ይዞት የመንግስት መመሪያ በስረስራት ፈጽመን ብኔት አላህ ይጨምርልናል ቶሎ እናድጋለናል። በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን ታጋይ አርቲስት የባህል አዋቂ አባት ሰይድ ረዲጋ የነበረን ቆይታ በዚህ ተጠናቋል። ለጋሽ ሰይድ ጤንነትን ለእናንተም ለኛም ለሁላችንም መልካም የኢደል አድሃ አረፋ በዓል እንዲሆንላችሁ እዚሁ ከሰይድ ቤት ሆነን እንመኛለን። ተጨማሪ ምታስተላልፉት መልእክት ካለ ነው። እሺ እናመሰግናለን። ክብራትና ክብራን
እንግዲህ በመላው ዓለም የምትገኙ የወራቤ ዩቲዩብ ቤተሰቦች ያው የባል ዝያራ ላይ የምንገኘው ከወንድማችን ከአሌክስ ሳይድ እንዲሁም ከታጁማኔ ነው። አንድ ላይ ሆነን ያው ከታጋይ ከአርቲስት ከሀገር አባት እንግዲህ ከጀግናው ሳይድ ረዲ ቤት እያስተላለፍንላችሁ የነበረውን ፕሮግራም ተከታትላችሁታል። በብዙ መልኩ አስተማሪ የሆነ በብዙ መልኩ ለተውልድ ለቀጣይ መሰረት ለወጣቱ ትልቅ መልእክት አስተላልፏል። ኢንሻአላህ እኛም ይሄንን ለአድማጭ ተመልካች አድርሰን የሚማሩበት የሚዛየሩበት ሁሉም በአከባቢው ያለውን እንደዚህ አይነት ለሀገር አለኝታም ይሆኑ ተላልቅ ጀግኖችን መጠየቅ መዘየር እንዳለበት ለማስተዋወስ ያህል ነው። እንግዲህ ፕሮግራማችን አላለቀም ይቀጥላል። ወደ አሌክስ ማራጫው ሁላችሁም በእያላችሁበት ተጠብቁን። ካፍታ ቆይታ ተመለሰንም ይመጣል። መልካም ታጁ የሚጨምረው ነገር መልካም ባል በድጋሚ ድግድግ ሙሉ ቃሉን ብለው ባክ በድጋሚ መልካም እሺ እናምሰክ ስካም ፈገጋላል እንደለም ነበር ሰይዴ ያው አላህ አፈያ አድርግ መጽናንት ኪነበልናል። ማንንም ሰዓት ያው በየትኛውም ሰዓት እየተደዋወልን እየተገናኘን ነው ከሰይድ ጋር በነገራችን ላይ የትኛውም ሰዓት ልጁ ያው እንደ አባት እኔም እንደ ልጅ በየትኛው እየተደዋወልን በታመመም ሰዓት አሁን እዚህ አንነበርንምኛ ድንገት ነው የሰማነው። ልክ እንደዛው ነው የሚከተለው ግንኙነታችን ሰይዴ አይደለም እንዴ? ኢንሻአላህ መርሃባ ልደዋውላለን ልገናኛለን እዛ ይላል አመጣለሽ ኢንሻአላህ አላህ ያለ ጌስ ለክትፎ የትራከብ እ እሺ መርሃባ T-Max Flash ፈጣንና ለሁሉም ተስማሚ ፍላሾች T-Max ጫፉ የማይሽራረፍ በብረታማ ማቴሪያል የተሰራ ከ8 እስከ 64 GB በUSB እና ከፍላሽ ወደ ሞባይል በሚሰካው OTG አማራጮች ከኤሎል ኤሌክትሮኒክስ ኩባንያ አድራሻ ቢስ መብራት ሃይከን ሆቴል ሁለተኛ ፎቅ። እንደዚህ ሆነ ስራ መፍታት የለም ነፍሰቁን T-Max ኬክ አሊያም ኩኪስ የተለያዩ ጣፋጭ ብስኩቶች ለማዘጋጀት አስቧል? ወንኛ ዱቄት ለመምረጥ ተቸግሯል? እንግዲያውስ ያለ ጥርጥር አብሮስ ስፔሻል ዱቄት ይሁን ምርጫው። ለዳቦ ሰምቡሳ፣ ለገንፎ ላምባሻ በሁሉም ዘንድ የሚመረጥ ከእንግዲህ በዱቄት ማማደር ቀረ። ስፔሻል ደረጃ 1፣ ደረጃ 2 ፍርናቾ፣ ፍርሽካና ፍርሽኬሎ ዘመኑ ባፈራው በረቀቀ ማሽን አንቶታን ባተረፉ ባለሙያዎቻችን በተለያየ መጠን ባለ 5 ኪሎ ግራም፣ ባለ 10፣ ባለ 25 እና ባለ 50 ኪሎ ግራም በጥራት ታሽጎ ደናንተ ይደርሳል። ልብ ይበሉ ዱቄት ሲገዙ አብሮስ መሆኑን ያረጋግጡ። አብሮስ ዱቄት ይመርጡታል እንጂ አያወዳደሩት። አድራሻችን በስልጤ መዲና ወራቤ ኢንዱስትሪ መንደር ያገኙናል። ባሉበት ሆነው ይደውሉ ይዘዙን ካሉበት እናደርሳለን። በስልክ ቁጥራችን 0911 74444 አሊያም በ0920 494949 ሃሎ ብለው ይደውሉ። ምላሻችን ፈጣን ነው። አብሮስ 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 ዱቄት ፋብሪካ።